ወታደሮቻቸው ራዝመቱ ከዛ በፊት በ64 ዓመተ ምህረት ኔሮን ቄሳር የሚባል አንድ ሰው ሰገነት ላይ ቆሞ እንዲሁ መሰንቆ ያስመጣ ክራር ያስመጣ የክርስቲያኖችን ቤት በእሳት አቃጥሎት ነበር እሄም ሰው ሮማዊ ነው የግብር አባታቸውን የኔሮንን ታሪክ ነው የደገሙት እነዚህ ሰዎች ስለዚህ ክርስቲያኑ ሁሉ ማስጨነቅ ጀመሩ የሆነው ከባድ ነው ወጣቶችን ከአንበሶችና ከአናብርት ጋር በሽቦ በታጠረ ስቴዲየም ስፖርት ማዘውተሪያ ውስጥ ያታግሏቸዋል አንበሶቹ ነብሮቹ ሰባብረው ሲገሏቸው እነሱ የቆየውን የጣሊያንን ወይን እየጠጡ ይሳሳቃሉ እርጉዞችን አደባባይ ላይ ክርስቶስን ካዱ አንክድም ሲሉ ሆዳቸውን በአካፋና በዶማ አደባባይ ላይ ዘረግፏቸዋል ሌሎቹ እርጉዞቹን የሽቦ አልጋ ላይ አስተኝተው ከታች ሰዓት እያነገዱ ጽንሱን እያቀለጡ እያላገጡ ጋሻቸውን በቀለጠው ጽንስ ይወለውሉበታል ሽማግሌዎችን አደባባይ ላይ ሰም ቀብተው ክብሪት ይለኩሷቸዋል ስለ ክርስቶስ ይነዳሉ አንዳንዱ አይገባውም አሁን ጧፍ ስናበራ በመቅደሳችን ሻማ ስናበራ ቴክኖሎጂ ያልደረሰን ይመስላቸዋል ፓውዛ ፍሎረሰንት ሌላ አይደለም ሁለታ ስለማትረሳ ቤተክርስቲያን ለእምነቲቱ እንደ ሻማ የቀለጡ እንደ ጧፍ የነደዱ እልፍ አላፍ ቅዱሳን እንዳሉ ስታስባቸው እሄን ባደረግን ጊዜ ስለ ወንጌልና ስለ እውነተኛዋ ቤተክርስቲያን ዋጋ የከፈሉትን እናስባቸዋል ህፃናትን ኮላጆቻቸው ቅፍ እየተቀበሉ ዶቅልጥያኖስና ማክሲሚያኖስ ወታደሮች በሰይፍ ይቀልቧቸዋል ይሄ ለነሱ አበባ እንደመቅጠፍ ነው ህገልም ዳኝነት የለም ሃይባ የለም የብዙ ሺህ ክርስቲያኖች ደም ፈሰሰ የብዙዎች ህይወት አለፈ ክርስቶስን አንክደው እሱ ህይወታችን ነው ያሉ ሁሉ እንዳመኑ አለፉ ወደ መቃብር ገቡ ግን ቢገድሏቸው ባስጨነቋቸው ቁጥር ይበዙ ነበር እንደሚል መጽሐፍ ይሄ የክርስቶስን ሰንሰለት ማንም ሊበጣጥሰው አልቻለም እየበዙ ይሄዱ ነበር ጠላት አንዱን ሲገድል በነጋታው ሁለት ሆነው ይመጣሉ ሁለቱን ሲገድል አራት ሆነው ይመጣሉ ወዳጄ ማንም የክርስቶስን ሐረግ አጥፋው ምክንያቱም ከማይጠፋው ዘር ነው የመጣ ነው እኛ ከደምና ከስጋ አይደለም ወይንም ከወንድ ፈቃድ አይደለም ከማይጠፋው ዘር መተናል ከማይጠፋው ዘር እሱ ሲጠፋ ብቻ ነው እኛ የምንጠፋው ክብር ይግባው አይጠፋምስ የማይጠፋ ፋና ነውስ ለቅዱሳን ሁሉ የሚያበራላቸው የማይጠፋ ፋኖስ እሱ ነው እንዲህ አደርጉ ነበር በኋላ አሳዳጆቹ በተለይ ዶቅልጥያኖስ ማታ ቤት ውስጥ ወይን እየጠጣ ሚስቱን እንዲህ ይላታል እኔ ይገላለሁ እነሱ ይበዛሉ እኔ አጠፋለሁ እነሱ ይፈለፈላሉ ምንድነው ሚስጥሩ ንገርኝ እስኪ የመብዛታቸው ሚስጥር ምንድነው ንገርኝ አላት ሞኝና አንተ አለችው አሁን ሁላችንም የምንተርተውን ሃይማኖታዊ ተረት እሷ ናት የተናገረችው አንተ ትገላለህ አንተ 10 ስትገድል በአንድ ለሊት 100 የሚያፈሩ ቆራጥ መምህራኖች አሏቸው ለህይወታቸው የማይሳሱ አንተ 100ን ትገላለህ በአንድ ጀምበር 1000 የሚያፈሩ መምህራን አሏቸው ክርስቲያንና ሚስማር ሲመቱት ይጠብቃል እንጂ አይነቀልም ስለዚህ ምታደርገውን እነግራለሁ ከስሩ ቁረጠው አለች ምን ማለት ነው ከስሩ መምህራኑን ተውና መምህራኖቻቸውን ይያደንክ መምህራኑ በተሰበሰቡበት መምህራኖቻቸውን በሰይፍ መታቸው መምህራኖቻችንን እንዲህ ካደረጉማ እኛን እንዴት ያደርጉ ይያሉ ሲበታተኑታ አለ እነት ነው በሌላ በኩል ጌታ የተናገረው አለ እረኛውን እመታለው መንጋውን እበትነዋለው የሚል ቃል ተጽፏል ስለዚህ ከናንተ በፊት መጀመሪያ ቀስቱ የሚወረወረው መምህራኖቻችሁ ላይ ነው ሰይጣን ይሄንን ጥበብ ያውቀዋል የምንበተንበት ተስፋ የምንቆርጥበትን መንገድ ያውቀዋል
እግዚአብሔርም ደግሞ የሱን መንገድ መዝጋውን ጥበብ ያውቀዋል ክብር ይግባው ስለዚህ መምህራኖቹን ቁረጥ አጥፋለች ስለዚህ እያመጣ አደባባይ ላይ ህዝቡ ተሰብስቦ ዋና መምህራኖቻ መምህራናቸውን አቆሞ ክርስቶስ የሚባለውን ተከደዋል አትከደው መጥቆ ነው መጥቆ እንዲ ሃይነት ጭንቅ ቢመጣ ምን ልንሆን ነው እኛ በዘመኑ ወንጌልን ሰብካለን እኛ እናገለግላለን ብለን የምንፎክር እንጃ እኔንም ጨምሮ ከባድ ቀን ቢመጣ ምን ልንሆን ከባዱ ቀን ሳይመጣ እኮ ሰዎች ኢየሱስ ክርስቶስ ለማለት ተሸማቀው ነበር ዛሬ ይሄ ዘመን ሰይፍ የለውም እንጂ ሌላ ነገር የለውም እንጂ ሁሉም ተሸማቀዋል ምክንያቱም ኢየሱስ ያለ ታድሶ ይባላል አኛ ቤት ሰዎች የግል ችግራቸውን የሃይማኖት ሽፋን ሸፍነውት አስተዳደራዊ በደል አለብኝ ብሎ የጮኸውን ሁሉ በደፈናው ታድሶ ይያሉት ጴንጤ ይያሉት አሸማቀውት ነበር በአንድ ወቅት የቱንም ያህል ቢያሸማቅቆ እኛና እግዚአብሔር እንተዋወቃለን ደግሞ እግዚአብሔር ይፈራል ኡነት ኡነት ናት አትቀየር ሰዎች በማህበር ስላወሯት በግል ስላወሯት ኡነት መልኳን አትቀየር ወፋፍራም ሰዎች ስላወሯት ውሸት ኡነት አትሆነ ባለ ስልጣኖች ስላወሯት ውሸት ኡነት አትሆነ ገንዘብ ያላቸው ሰዎች ስላወሯት ውሸት ኡነት አትሆነ ኡነት ደግሞ የከሱትም ቢያወሯት የወፈሩትም ቢያወሯት ኡነት ኡነት ናት ኡነት መቼም ቢሆን የማትቀየርናት አትቀየር እህን እንድና ምን ያስፈልጋል ያ ባይሆን እኮ ክርስቶስ የሚባል ጌታ ዛሬ በዓለም ላይ አይታወጅ ምክንያቱም በሶስተኛው ቀን መግነስ ፍቱልኝ መቃብር ክፈቱልኝ ሳይል እነሳለሁ ብሏል ኡነት ነው በትንሳኤው ኃይልና ጉልበት ከሞት ተነስተዋልስ ከሞት ተነስተዋል እና ምን አለን አይደለም እንዴ ግን ከሞት ሲነሳ በዙሪያው የነበሩ የሮማ ወታደሮችን ሁሉ ጥሎ ገልብጦ በዝግ መቃብር ነው የተነሳው እነሱ አይናቸው በትንሳኤው ብርሃን ጠፍተው ሲሮጡ ወደ አለቆቻቸው ሄዱና ተነስተዋል ተነስተዋል አሉ አለቆቻቸው ምን አሉ ከዛ በፊት ወንበዴ ነው ሌባ ነው የእግዚአብሔር ልጅ አይደለም ከበርባኔ ባሰ ተራ ሰው ነው ሲሉ ሲዋሹ ቆይተዋል ያ ሁሉ ህዝብ እኮ ክርስቶስን ጠልቶት አይደለም የሰቀለው ወረኞች ሐሰትን እውነት አስመስለው በሰበኩ ስብከት ከቤተ ክህነት እስከ ቤተ መንግስት ክርስቶስ ውሸታም ነው እየተባለ በተለያየ ሚዲያ ተወርቷል ስለዚህ ህዝቡ ሁሉ ባለማወቅ አዳኙን ጌታውን የነሱን ወሬ ሰምቶ አንጠልጥሎ ገሎታል አሁን ክርስቶስ ተነስተዋልና ምን ይበሉ አይዋሹ ስለዚህ ውሸታቸውን አምነው ንስሐ ለመግባት አይደለም ሰዎቹ የተዘጋጁት ምን አሏቸው ወታደሮቹን እኛ እንቅልፍ ወስዶን ሳለ ደቀ መዛሙርቱ መጡና በሌሊት ሰረቁት ብላቹ አውሮ አሏቸው በውሸት ላይ ሌላ ውሸት በውሸት ላይ ሌላ ውሸት በውሸት ላይ ሌላ ውሸት አይበቃህም እንዴ ሳታውቀ ዛሬ አመት የዛሬ ሁለት አመት ቀባጠርክ ዛሬን ሰዓት ገባም እንዴ ወዳጄ ሄዳችሁ አውሩ ተሰርቋል ብላችሁ እንዴ ሐዋርያት ጌታን የመስረቅ ኃይል ቢኖራቸው ዛሬ ነው እንዴ የሚሰርቁት ገና አንድ ጅራፍ ሳርፍበት ይሰርቁት ነበር ዓለምየቱንም ያህል አልተነሳም በትል ተነስተዋልስ ተነስተዋል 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 እሱ በመቃብር የለም ሄያው ነው ተነስተዋል ተነስተዋል እንዴ ነው የምትዋሸዋል ስለዚህ አንዳንድ ጊዜ የሚያስፈሩ ለሊቶች ሲመጡ አደባባይ ላይ መካድ ሊመጣ ይችላል መምህራኖቻቸውን አቆሙ ካዱ አንክድም ያሉ በሰይፍ ጠብ ሲሉ ሲረክፉ አንክድም ያሉ በእሳት ሲቃጠሉ አንክድም ያሉ በአንበሶች ሲበሉ ታሪኩን በጣም የማይወድለት በዞርኩበት ሁሉ የሚተርክለት አንድ ሰው መጣ ቶማስ ዘመራስ የሚባለው ቶማስ ዘመራስ መጣ መምህር ነው ክርስቶስ ማን እንደሆነ በቃል ብቻ አይደለም በህይወትም ጭምር ገብቶታል በህይወት ገብቶታል አደባባይ ላይ አቆመውና ክርስቶስን ካደው አለው ብዙ ሺህ ህዝብ ተሰብስቧል ምን አልከኝ ወዳጄ አለው ክርስቶስ ምትለው ካደው ቀኜ ይካደኝ አለው አልክደውም ቀኜ ይካደኝ
እገልሃለሁ አለ። አደባባይ ላይ እገልሃለሁ በደሜ የተጠለቀለቀ የሮማ አደባባይ ላይ ነው የቆመው። ይሄው ካንተ በፊት ብዙዎች አልፈዋል እገልሃለሁ አለ። ያለውት በክርስቶስ ነው። በክርስቶስ ከሆንኩ ደግሞ ሞትም ለኔ ጥቅም ነው። ይገርመኛል ምን ጥቅም አድርገን እንደምንሰበሰብ ያውቁም እኮ። አፈር ላይ ሳር ላይ የማይረባ ቦታ ላይ መከማቸታችን ይደንቃቸዋል። አረ ቆሻሻ ቦታ ነው ያሉት እንደው ሰው የሚውልበት አይደለም ይላሉ። እኛ ያየነውን እንደው ፈቃዱ ይሁን። እውነት ነው። ስትመጣ ወደ ቤተልሔም አፍጫን ይዘህ ተመጣለህ። ከብቶች አሉ፣ ፍግ አለ፣ ብስባሽ አለ፣ ሸረሪ ድር አለ። ሸተተኝ ብለህ እንዳትወጣ። ዝም ብለህ ስትገባ እንደ ፀሐይ የሚያበራውን የንጋት ኮከብ ታየዋለህ። ውስጥ ታየዋለህ። ይሄ ነው የኛ ትርፍ፣ ይሄ ነው የኛ ጥቅም፣ ይሄ ነው እውነቱ። አልገልህም አለው። ግደለኝ ሲለው ሞት ትናፍቃላችሁ? አልገልህም። በህይወት እያለ አሰቃያለሁ፣ እጅህን ዘርጋለሁ። ቀስ እያልኩ ብልቶችን ቆራርጬ አሰቃይቼ ቁስል ሲጸናብህ ትመጣለህ አለው። ቀኙን ዘረጋለት፣ እጁን ቀንጥሶ ጣለው በሰይፍ። እጁ ወደቀች፣ ደሙም አደባባዩን ዘራው። ተነስቶ ቀጠለ። ሌላ ጊዜ ጠራው። ሐሳብ እንደ ቴሌቪዥን ቻናል ምን ቀያይር የሚመስላቸው ሰዎች አሉ። ሲርበን አይ የድሮ አቋሙ አይደለም። ደግሞ የክርስቶስን ጉዳይ ከውፍረትና ከቅጥነታችን ጋር ያገናኙትና ከብዙ ቆይታ በኋላ ሳይሆን ከጠቆራችሁ አልተመቸው። በቃ ለነሱ ስኬት ማለት እንደ ዱባ ማበጥ። ብንከሳም ብንወፍርም በክርስቶስ ከሆነን በእኛ ውስጥ ለውጥ አለ። ለውጥ የለውም። እነሱ ሰው ቼክ አይደረግም። ከስራ አባርሬዋለሁ፣ ከስራ አባርሬታለሁ። ስለዚህ ትላንት ታኮ ጫማ ነው የምታደርገው፣ አሁን ደግሞ በኮንጎ ጫማ ነው ጫ ጫ እያለች ብትሄደው አሁን ርቧት አልመሰለኝ። ክርስቶስ የሚባለው ነገር ውስጧ የለም። እንዴት ነሽ እህቴ? እግዚአብሔር ይመስገን። እንዴት ነሽ እህቴ? እግዚአብሔር ይመስገን። አሁን ትንሽ አቋምሽን ቀይረሻል እንዴ? ክርስቶስ እኮ ጌታ ነው፣ አምላክ ነው፣ አባት ነው። አልቀየርኩም። በቃ የከሳችው የጠቆረችው ልጅ ውስጧ ጉልበታም ነው። ልክ ካሌብ እንዳለ ከአርባ ዓመት በኋላ የአርባ ዓመት ሰው እያለ የነበረው ማንነት ከአርባ ዓመት በኋላ የሰማንያ ዓመት ሰው ሆኖ እንኳን ሲጠየቅ ካሌብ ምን ይላል? ዛሬም ጉልበታም ነኝ። ጉልበታም ነኝ ዛሬም። የተለየ የተለወጠ ነገር የለም። የታሰራችሁ ወንድሞች አላችሁ፣ ስለ ጽድቅ ዋጋ የከፈላችሁ አላችሁ። አሁን ከብዙ ጊዜ በኋላ ሰይጣን ይሰልላችኋል። እንዴት ነው ምና? ያው እዛው ነው ማመልከው። የትላንትናው ክብሬ ላይ ነው ያለሁት። በቃ እንድትሉ ነው የሚያስፈልገው። ይሄ የከሰራችሁ በክርስቶስ ሆናችሁ ስለ ከሰራችሁት ኪሳራ ነጋዴዎች እግዚአብሔር ይመስገን። ከስራችሁ የተባረራችሁ በክርስቶስ ሆናችሁ ከስራችሁ ስለተባረራችሁ እግዚአብሔር ይመስገን። የተሰደዳችሁ በዓለም የተበተናችሁ ከክርስቶስ ጋር ሆናችሁ ስለተሰደዳችሁ እግዚአብሔር ይመስገን። በሙላታችን ውስጥ አይደለም በጉድለታችንም ሁሉ እግዚአብሔር ይመስገን። ሌላ ጊዜ ቶማስ ዘመራስ መጣ። እጅ የለውም፣ ሁለት እጁ ተቆርጧል። ያለ እጅ ይኖራል አይኖርም? ሌላ ጊዜ ጠራው። ሐሳብ አልቀየርክም? በፍጹም በፍጹም አለው። ግራ እግሩን ሲቆርጠው ቀኝ እግሩን ሲቆርጠው አካል የሌለው ሰው ሆነ። ሙሉ አካላችንን ይዘን እንመጣለን ወደ ክርስቶስ። እሺ ክርስቶስ ጋር ስንመጣ ስለ ሙላት ብቻ የሚያስቡ ሰዎች አሉ። ክርስቶስ ጋር መጉደልም አለ። መጉደልህ ግን ሙላትህ ነው። በዓለም ካለው ሙላት ክርስቶስ ጋር ያለው ጉድለት ይሻላል። በዓለም ካለው ጮማ ከክርስቶስ እግር ስር የሚሰበሰበው ፍርፋሪ ይሻላል ወዳጄ። ስለዚህ ትዳሬን አጣው፣ ንግዴን አጣው፣ ስራዬን አጣው፣ የሆነ ነገር አጣው፣ ኪሳራህን ብቻ አትጻፍ። በስመ አብ እግዚአብሔር ዓይንህን ይግለጥልህ፣ የሰማያት ክብርህን እግዚአብሔር ይግለጥልህ። ያን ህይወት አንዴ አይደለም ምን አለ አራት ጊዜ በሞትኩ እስክትል ድረስ ነጭ ልብስ ላንተ፣ የድል አክሊል ላንተ፣ የዘንባባ ዝንጣፊ ላንተ፣ የባለ በገናዎች ድምፅ ላንተ፣ ቢልታ እልልታ፣ ሌላው ክብር ሁሉ ላንተ፣ ያ እልፍኝ ላንተ እስከ ሶስተኛው ሰማይ
ወርዶ አንተን ጁን ዘርግቶ ለመቀበል ይመጣል አባቴ ገና መቃብር የሚሻገር ዑነት